ሰላም ቤተሰቦች እንዴት ናችሁ? ዛሬ ደግሞ በዚህ ቪዲዮ ቼሪንግ ፒፕል አፕ ሰዎችን ማጽናናት ወይም ማበረታት ሰዎችን ስናጽናና ወይም ስናበረታቸው የምንጠቀማቸውን ቃላቶች እናያለን። እንደምትመለከቱት በመጀመሪያው ገጽ ላይ ጊታር የሚጫወት ሰውዬ አለ። ያው በብዛት ሰዎች ለመጽናናት ሙዚቃ ስለሚሰሙ እሱን ታሳቢ በማድረግ ነው ያስቀመጥኩት። ሰዎች ሲያዝኑ አንዳንዴ ብዙ ነገር እንላለን። ምንም አታስብ፣ ኑሮ እንደዚህ ናት፣ ለሁሉም ጊዜ አለው፣ ሁሉም ያልፋል ወዘተ እያልን ስንገልጽ የምንጠቀማቸውን ቃላቶች እናያለን። ምንም አታስብ፣ ኑሮ እንደዚህ ናት፣ ለሁሉም ጊዜ አለው፣ ሁሉም ያልፋል ወዘተ እያልን ሀሳባችን ስንገልጽ የምንጠቀማቸውን የተወሰኑ ቃላቶች እናያለን። ዶንት ወሪ፣ ምንም አትጨነቅ። ደግሞ ያ ሰው የሚጨነቅበትን ምክንያት የምታውቁ ከሆነ ዶንት ወሪ አባውት ኢት፣ ስለርሱ ምንም አትጨነቅ። ባይጎንስ ጎን፣ ያለፈው አልፏል። ባይጎንስ ጎን፣ ያለፈው አልፏል። ዶንት ወሪ፣ ምንም አትጨነቅ። ዶንት ወሪ አባውት ኢት፣ ስለርሱ ምንም አትጨነቅ። ባይጎንስ ጎን፣ በቃ ያለፈው አልፏል። ቴክ ኢት ኢዚ፣ ቴክ ኢት ኢዚ፣ ምንም አይደለም። ዶንት ቦዘር አባውት ኢት፣ ስለርሱ ምንም አትጨነቅ። ዶንት ቦዘር አባውት ኢት፣ ስለርሱ ምንም አትጨነቅ። ኢትስ ፎር ዘ ቤስት፣ ይህም ለበጎ። ያንዳንዴ በጣም ለመልካም ነው እንላልና ነገሮችን። ኢትስ ፎር ዘ ቤስት፣ ይህም ለበጎ ነው። ኤቭሪቲንግ ኢዝ ሪሌቲቭ፣ ሁሉም ነገር አንጻራዊ ነው። ቴክ ኢት ኢዚ፣ ምንም አይደለም። ዶንት ቦዘር አባውት ኢት፣ ስለርሱ ምንም አትጨነቅ። ኢትስ ፎር ዘ ቤስት፣ ይህም ለበጎ ነው። ኤቭሪቲንግ ኢዝ ሪሌቲቭ፣ ሁሉም ነገር አንጻራዊ ነው። ኢትስ ዩር ፌት፣ ይሄ ግን ለማጽናናት ብዙ አይሆንም፣ ግን ሰዎች እድል ነው ምናምን ቀኔ ነው እድል ነው ይላሉና እንደዛ ማለት ከፈለጋችሁ ይህን መጠቀም ትችላላችሁ። ኢትስ ዩር ፌት፣ እጣ ፈንታዬ ነው እድል ነው። የሁለተኛውም ኢትስ ዩር ሎት፣ በቃ እድል ነው ማለት ነው። ይሄምና ላይፍ ኢዝ ፉል ኦፍ አፕስ ኤንድ ዳውንስ፣ ይሄም ብትጠቀሙ እንደው ሰው በጣም ይጽናናል። ላይፍ ኢዝ ፉል ኦፍ አፕስ ኤንድ ዳውንስ፣ ኑሮ ውጣ ውረድ የበዛባት ነው። a bed of roses፣ a bed of roses የሚለው ትርጉሙ የተመቻቸ ወይም አልጋ በአልጋ የሆነ ለማለት ነው። እናንተ ደግሞ የእሱን ተቃራኒ ስትጠቀሙ ላይፍ ኢዝ ናት a bed of roses፣ ኑሮ አልጋ በአልጋ አይደለም። ኑሮ አልጋ በአልጋ አይደለም። ላይፍ ኢዝ ናት a bed of roses፣ ኑሮ አልጋ በአልጋ አይደለም። ኤቭሪ ዶግ ሃዝ ኢትስ ዴይ፣ ለሁሉም ጊዜ አለው። አሁን ሰውዬው አዝኖ ካለ እሱን ለማጽናናት የምትደሰትበትም ጊዜ ይመጣል ለማለት ኤቭሪ ዶግ ሃዝ ኢትስ ዴይ፣ ለሁሉም ጊዜ አለው፣ የምትደሰትበትም ታይም አለው እያላችሁ። better luck next time፣ better luck next time፣ የተሻለ እድል እንዲገጥም ይመኛለሁ። it's not the end of the world፣ it's not the end of the world፣ ዓለም አለፈች ማለት አይደለም። it's not the end of the world፣ ዓለም አለፈች ማለት አይደለም። ሌላ እድል አለ እያላችሁ ነው። እና እነዚህን በመጠቀም ሰዎችን ማጽናናት ትችላላችሁ። የተወሰኑ ቃላቶችን ጨምረን አሁንም እንዴት ሰዎችን ማጽናናት እንደምንችል። ዶንት ሉዝ ሆፕ፣ ዶንት ሉዝ ሆፕ፣ ተስፋ አትቁረጥ፣ ተስፋ አትቁረጥ። ቱሞሮ ኢዝ አናዘር ዴይ፣ ቱሞሮ ኢዝ አናዘር ዴይ፣ ነገም ሌላ ቀን ነው፣ ነገም ሌላ ቀን ነው። ዶንት ሉዝ ሆፕ፣ ተስፋ አትቁረጥ። ቱሞሮ ኢዝ አናዘር ዴይ፣ ነገም ሌላ ቀን ነው። እነዚህን ቃላቶችን በመጠቀም በጣም ያዘነን ሰው ማጽናናት ትችላላችሁ። ምክንያቱም አንዳንዴ በእንግሊዘኛ ሀሳባችን ለመግለጽ በጣም ይከብደናል። አማርኛ የማይችል ሰው ካገኘ እንዴት ይሄንን ልግለጽ ብላችሁ ሳትቸገሩ በዚህ መልኩ ባጭሩ መግለጽ ትችላላችሁ። ስለተከታተላችሁኝ በጣም አመሰግናለሁ። አዲስ የሆናችሁ ሳብስክራይብ፣ ቤተሰቦች ደግሞ ላይክ ሼር ማድረጋችሁ እንዳትረሱ። ይሄ ቤስት ዌብ